በፊንፊኔ የመጣ ብላችሁ እኮ እናንተ 10 ቀን በራችሁን ዘግታችሁ የምትተኙ ፈሪ ፈርፋራ ናችሁ። ኦሮሞ ታዲያ እንደዛ ነው አይደለም? አንገስ ቆርጡ ኦሮሞ ጨክኖ ይነሳል። ኦሮሞ ጨክኖ ከሁሉም ቦታ ይነሳባቸዋል እንጂ ዝም ብሎ የሚተኛላችሁ በፍራቻ ፈርቶ ወደ ቤቱ ተመልሶ አንገት እየተቆረጠ ነው። በቃ ካሁን በኋላ አንናገርም ፈርተናቸዋል። አረባካችሁ እንደዛ ነው ያሰባችሁት? ተሳስታችኋል። ይሄ የእናንተ ነው። እናንተ ናችሁ እንደዛ የምትፈሩት። እኛ ደግሞ እንደዛ የምንፈራ ሰዎች አይደለም። ኦሮሞ ሲጀመር ታሪኩን አታውቁም። የኦሮሞ ማንነት አታውቁም። ለዛን ይናቃችሁም። ማንነታችንን ብታውቁ የእኛ ጀግንነት ብታውቁ ኖሮ ዛሬ አንገታችን አይደለም ደጃችን ፊት ለፊት አትቆሙ። ይሄ ደግሞ ሂሳብ ነው የምንወራረደው። ገባችኋ? ከጎረቤት አለ ከቄ አለ ስንት የሚጀመር ነገር አለ። ኦሮሚያ ውስጥ እናንተ ናችሁ የሞላችሁት። ኦሮሚያ ውስጥ እናንተ ናችሁ እንደ ቆሎ ፈሳችሁ ፈሳችሁ ያለቃችሁት። እኛ እንደውም አንዳንዴ ከኦሮሚያ ነዋሪ እናንተ ነው የምትበዙት እኮ ዲቃላ ተሰብስባችሁ ኦሮሚያ ውስጥ። አንድ ጎንደር የሚኖር ኦሮሞ አሳይ። አንድ ጎንደር መጥቶ የሚኖር ጎንደር ተዋልዶ ወልዶ አሳድጎ የኖረ ኦሮሞ አሳይ። ኦሮሞ ራሱን አክብሮ አስከብሮ ሀገሩ ነበር እየኖረ የነበረው። እናንተ ናችሁ መታችሁ ሀገሩን ያገማችሁት። ማል የው ጉበት ሳጉበቱ አካውንት ሄድ ዱበኔ ፍራ ባስ ነ የኛ ባይሳ ሱዳነ ኤኙ ሱዳነ ዱበኔ ፍራ ባስ ነ ሀይ አካውንት ኬና ንጄና ዘለዴሜ ቡና ጆዮ አመና በርባድ ያኒ ማ አካውንት ነራ ጉበቱን ሀራዋ ሚቴናፊ ወሪ ሲኒ ፋራዋ ፍራ ዱበና ስካራ ሶሻል ሚዲያ ትስ ፍራ ገቀምና ከቲ ከራ ለፋቲኒስ ፍራ ከገቀም ነገዶ ወኑማን አስረኑ ባኒ ዴመኒፍ ተከለን እንጅርቱ ወኑቲ ነማገዲ ሚቲ ኦሮሞ ነማገዲ ሚቲ ኦሮሞ ከሰው በታች አይደለም። ኦሮሞ የራሱ ገዳ ያለው ህዝብ ነው። ኦሮሞ የራሱ ባል ያለው ህዝብ ነው። ኦሮሞ በኮፒ አይኖርም። ራሱ ኦሪጂናል ሆኖ ነው የሚኖረው። እናንተ ናችሁ እንጂ ኮፒ በየሄዳችሁበት የእኛን ነገር ኮፒ የምታደርጉት ሁሌም። እናንተ ሲጀመር ሰው ብትሆኑ ኖሮ እንደ ሰው ታስቡ ነበረ። ሰው ሞተ ብላችሁ ታስቡ ነበረ። ዛሬም ተመልሳችሁ የአማራ ህዝብ ሞተ፣ የአማራ እንትን ሞተ፣ የአማራ ቂንጥሬ የሚጥርቄ ሞተ። አፋችሁን እየከፈታችሁ እዚህ ላይ ክፍት አቡነ ኢሳ ፕሊዝ ጊዜን ዱበዱ አካውንቲ ማልማል ናኒ እንጄ ኢና አዳኒ ሲን እንጄ ማልረካ የተኒ ሲን ፕሊዝ ኡመተኪ አካውንቲ ብራ በናነዮ ጉበቴሲ ማሊ የሆነ አካውንቲ ብራትን ዱፌ አማኪ ዳነን ቤተኒ ቤተን ከላስ ኮመንቲ ጊዜ በረሰን ዲሲ ማክ ምናምን እንጀይና ልቡ ነው በለየን ከኛቱ ገነቀምቴ ዲኒሳኒ ገነቀሜ ከነቦደ ዋንተ ከዱበቹ ላፊቱ ወንዴቡ ዋንተ ከጀቹ ላፊቱ ወንዴቡ ወኑማ ነቀቡ ተከለኝ እንጂ ከበጃጅ ማረ ይንቤኳን ኡመተ ከናውሊ ነገ ይንቀምኑ ዮምሌ ነገ ይንታን አረስ ነገ ይንታን ሀጫል ስላኑ ትጀቻ ሀጫሉ እንዴሳት ይንቴምኒ አራስ ብረንጅሩ ጀቻ ጫሉ አረስ ቦሩስቴ ኢፍዱረስቴ ነፍጠኛ ዲነ ኦሮሞ ቲጄቲ ዱቡን ኢሳ አዱኛ ራፉቴ እጩ አረስ ቦሩስ ኢፍዱረስ ኢፍዱራፊሌ ነጌን ታኑቲ ኢሳኒ ወሊ ሴና ሀርመ ሙሩ አቀምና ሴና ሞርመ ሙሩ አቀምና ከነቦ ደግሞ ዋንተ ከይሙረሙ ዳሎኒ ቁቤ ሙረቴ ለፋከው ቀበ ከነቦደ አይ ከጎንደር እየመጡ ኦሮሚያ ላይ እኛን ይግደሉን እንዴ? የማንም ዲቃላ አባታቸው የማይታወቅ እናታቸው የማይታወቅ ዲቃላ ሁላ ክብር አታውቁም። አበላ ናችሁ፣ አጠጣ ናችሁ፣ ኖራችሁ ከእኛ ጋር ስንት ነገር አረጋችሁ፣ ግን እናንተ ክብር አታውቁም።
ዛሬ ሰባዊነት ቢሰማችሁ ኖሮ ዛሬ ሁነት ሰው ብትሆኑ ስንት የአማራ አክቲቪስት አለ። እኛ ከናንተ ምንም አንፈልግም ሲጀመርም ከናንተ እገዛ ማንፈልግም ከናንተ እርዳታ ማንፈልግም ከናንተ እንድፖስቱን አንፈልግም ከናንተ ስለኛ እንድታወሩ አንፈልግም። እኛ በራሳችን ቆመን የምንሄድ ህዝብ ነን። በገዳ ስርዓት ምንኖር የራሳችን ባል ያለን የራሳችን ብዙ ነገር ያለን ህዝብ ነን። እኛ ግን እንደ ሰባዊነት እንደ ሰው መሆን ሰው ትንሽ ተሰምቶት በኦሮሚያ ክልል ተብሎ እንደዚህ እኮ ትንሽ ይባላል እኮ ትንሽ እንኳን እናንተ ተመልሳችሁ በራሳችን ሬሳ የምነግዱ በትዊተር ላይ ሮጣችሁ ሶሻል ሚዲያ ላይ የምነግዱ ህዝብ ናችሁ። ለሞተው እንኳን ሰው እኮ ምንም ቢሆንም እኮ ፌስቡክ ላይ የወጣ እንትን ነው እንኳን ይላል እኮ ተሰምቶት እንኳን። ይህን ያህል ለእኛ ጥላቻ ያላችሁ ህዝብ ናችሁ። እኛ ሲጀመር ለማንም ጥላቻ የለንም። ማወቅ ያለባችሁ ኦሮሞ ፍቅር ነው። ኦሮሞ በጣም ሰውን ይወዳል። ኦሮሞ በጣም ሰውን ያከብራል። ግን ክብር አታውቁ። ኦሮሞ እንዲጠላችሁ ኦሮሞ ምርር ብሎት ኦሮሞ ሆዱን አስሮ ተነስቶ እንዲዋጋ ያደረጋችሁት እናንተው ናችሁ። ይሄ ጄኔሬሽን ይሄ ሚስኪን ህዝብ እንደዚህ አንገት ቆርጣችሁ ስታሳርዩት አንገት ነው አንገት። ድሮ ጡት ነው ጡት ቆረጣችሁ እጅ ቆረጣችሁ ስንል ኧረ አልቆረጥም ወሪክ ቦጨን ነራዲሳ አረ አልቆረጥንም ኤ ውሸት ነው ሚሊሊክ ይሄን አያደርግም ስትሉ ነበረ። ዛሬ ግን የሚሊክ ቡችሎች ታሪክ ደግማችሁ አይተናል። እናንተ በሰው እንባ የምስቁ፣ እናንተ በሰው ሞት የምትደሰቱ፣ እናንተ አንገት ቆርጣችሁ የምትጨፍሩ። አንገት ሰው ቆርጦ እንዴት ይጨፍራል? እንዴት የወንድ አንገት ቆርጣችሁ የምትጨፍሩ ስንት ወንድ እንዳለ ታውቃላችሁ? ግን ሁለት አንገት ስቆርጡ ብዙ ሺዎች አንገት ሺዎች ወንዶች ሚሊየን ህዝብ ከዛ አንገት ጀርባ እንዳለ ታውቃላችሁ? ግን ታውቃላችሁ? በቃ የኦሮሞ ነገር በሁለቱ አንገት የሚያበቃ መስሎችሁ አይደለም። ስንት ሺዎች ኦሮሞ አሉ፣ ስንት ሚሊየን ኦሮሞ አለ። ተነስቶ ካሁን በኋላ ዋጋችሁን የሚያሳያችሁ ስንት ሚሊየን ህዝብ አለ። ከፈለግን ሀገር ያለ እዚህ ያለ ነው፣ ውጭ ሀገር ያለ ነው፣ አረብ ሀገር ያለ ነው፣ ከገባን መስ ብዙ ነገር ልናደርግ እንችላለን። እኛ በጣም ብዙ ነን። እኛ በጣም ብዙ ነን። ይህንን ብቻ ሴፍ አድርጉ። እኛ በጣም ብዙ ነን። እንደ ብዙዋችንም ብዙ ነገር ማድረግ እንችላለን። እንደ ብዛታችንም ብዙ ነገር ልናሳያችሁ እንችላለን። አይታችሁ የማታውቁትን መከራ ኦሮሚያ ላይ ታያላችሁ ካሁን በኋላ አይታችሁ የማታውቁትን። ምክንያቱም ማንም ይጨክናል፣ ማንም ሚስኪን አይሆንም። ጨካኝ እንደሆናችሁ ህዝባችን ላይ እንደተነሳችሁ እኛም ከእናንተ የበለጠ እኛ እኮ በመሬታችን እኛ እኮ በጣም ብዙ ነገር ነው የተደረግነው። በመሬታችን በቄያችን በመሬታችን በቄያችን በቤታችን ከጎንደር መጣችሁ ኦሮሞን ስገሉ በመሬቱ እንደፈለጋችሁ ስትሆኑ ኦሮሞ እኮ በጣም ተለማመጣችሁ። ኦሮሞ በጣም ነው የቻላችሁ። ኦሮሞ በጣም ነው አድቡ። ተዉ፣ አብሮነት ይሻለናል። ተዉ፣ መተሳሰብ ይሻለናል። ተዉ፣ አንዱ ለአንዱ ማዕዘን ይሻላል ብለን እኮ ስንቴ ለመናችሁ። እናንተ ክብረ ቢስ ስለሆናችሁ ናችሁ እንጂ ክብረ ቢስ ነፍጠኛ ክብረ ቢስ ነው። ፋኖ ሌባ ነው። ፋኖ አሸባሪ ነው። ፋኖ ደም ጠጪ ነው። ዛሬ እናንተ ፋኖ የእኛ መተከያ የእኛ እንትን ትላላችሁ። አይደለም፣ ፋኖ ደም ጠጪ፣ ፋኖ ስጋ ይበላል፣ ፋኖ የሰው ደም ይጠጣል። ፋኖ በቀን የሰው ስጋ ሲበላ አይተናል። ፋኖ ጅብ ነው። ምን ታመጣላችሁ? ጅብ። ኦኬ፣ ከአሁን በኋላ እየከፋ ነው የሚሄደው፣ እየከፋ ነገሩ ሁላ እየባሰ ነው የሚሄደው። እየፈር ወይ ትፈሩን አላችሁ ወይ ታከብሩን አላችሁ። ከሁለቱ አንዱ ነው የሚታየው ዘንድሮ። ወይ እንፈራለን ወይ እንከበራለን። ወይ ታከብራላችሁ ወይ ትፈራላችሁ። ከሁለቱ አንዱን ይዛችሁ ነው የምትኖሩት። ከኖራችሁ እንኳን ከሁለቱ አንዱን ይዛችሁ ነው የምትኖሩት። ኦሮሚያ ውስጥ መቼም በእናቴ ሀገር፣ መቼም በአባቴ ሀገር እየተቀበርኩኝ መቼም አልኖርም። መቼም ቢሆን አልኖርም።
ኦሮሞ እኮ ያልቻለው ነገር የለም። ኦሮሞ ስንት ያልቻለው ነገር አለ እስቲ ስንት። እስቲ እናንተ ወንድ ከሆናችሁ እኛ እኮ በመረጃ በማስረጃ የምንሄድ ህዝቦች ነን እኮ እኛ እኮ ጭንቅላታችን በልጠጥ ያለ እኮ ነው። እንደናንተ ፋራ አይደለንም። ፋራ ናችሁ እናንተ፣ ፋራ ገጠሬ ገበሬ ሰው ገበሬ ትላላችሁ እናንተ ናችሁ ገጠሬ። እኛ ስማ አርሰን ምንበላ እናንተን የምናበላለን። እኛ ሰውን ገበሬ ፋራ ትላ። እንደናንተ ገበሬ አለ? እኛ የምናውቀው ገበሬ አርሶ የሚያበላ ሲጀመር ገበሬ ሲኖር ነው ከተማ የሚኖረው አይደል እንዴ? እናንተ ዛሬ እኛ ገበሬ ፋር እናንተ ናችሁ ገበሬ። ምንም የማታውቁ የኦሮሞ ገበሬ ብዙ ነገር ያውቃል። የኦሮሞ ገበሬ የኦሮሞ ገጠሬ ብዙ ነገር ያውቃል ከእናንተ። እናንተ ናችሁ ገበሬዎች እንደዚህ ዝም ብላችሁ የምትሄዱ ሰውን ገላችሁ ጀግንነት የሚሰማችሁ እናንተ ናችሁ።